ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አርፍዳችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የእሁድ ስፖርት ዝግጅታችን ከዚህ ደቂቃ ጀምሮ መደመጡን ይቀጥላል። የተለያዩ ጉዳዮችን ወደ እናንተ እያደረስን ቆይታ እናደርጋለን። በተለይ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ፍጻሜውን አግኝቷል። ቅዱስ ጊዮርጊስ ለ15ኛ ጊዜ ይህንን የሊግ ዋንጫ ማግኘቱን በዚህ ሳምንት አረጋግጧል። ስለ ሊጉ አንዳንድ ነጥቦችን እያነሳን ቆይታ እናደርጋለን። ከዛ ውጭ በአውሮፓ የክለቦች የዝውውር ገበያ እንደዚሁ ደምቆ ነው የሚገኘው። አዳዲስ ዝውውሮችም እየተፈጸሙ ይገኛሉ። እነዚህና ሌሎች ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርገው ደግሞ እኔ አረጋ ከፈለውና ባልደረባዬ ደግነት መኩሪያ እንሆናለን። ደግነት እንዴት አደርክ? እንዴት አረፈድክ አረጋ? እንግዲህ ዛሬ የተለያዩ ጉዳዮችን ይዘናል። በርከት ያሉ መረጃዎችን ወደ ተመልካቾች እናደርሳለን። በቅድሚያ የዘንድሮው የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ አሸናፊው ታውቋል። በመጨረሻው ሳምንት ድራማ ነው እንግዲህ የታወቀው ሻምፒዮኑ። በቅዱስ ጊዮርጊስ እና በፋሲል ከነማ መካከል የነበረው የዋንጫ ፉክክር እንግዲህ በይደር ቆይቶ እስከ መጨረሻው ሳምንት ድረስ አጓጊ ሆኖ ዘልቆ ነበረ። መጨረሻ ላይ እንግዲህ የነበሩ ጨዋታዎች የዋንጫውን መዳረሻ በዛውም ልክ ወራጁን ቡድን አሳውቀዋል። አዎ ዘንድሮ በብዙ መልኩ ለየት ያለ ነበረ። የዘንድሮ ቤትኪንግ ኢትዮጵያ ፕሪሚየር ሊግ ከወትሮ በተለየ መልኩ የአንድ ነጥብ ልዩነት ኑሮት የ30ኛ ሳምንት ጨዋታ ተደርጎ ነው አሸናፊው የተለየው ና የዘንድሮ ቤትኪንግ ኢትዮጵያ ፕሪሚየር ሊግ በብዙ መልኩ የተለየ ነበረ። ፉክክሩ በተለይ በሁለቱ ክለቦች በሻምፒዮኑ ቅዱስ ጊዮርጊስ ና በተከታዩ ፋሲል ከነማ የነበረው ፉክክር እስከ መጨረሻ ሳምንት እስከ 30ኛ ሳምንት በጣም በጉጉት እንዲጠበቅ አድርጎት ነበረ። ኢቭን ቀድሞ ሁለት ወራጅ ክለቦችን አሳወቀ እንጂ የመጨረሻ ሶስተኛ ወራጁንም ክለብ ሻምፒዮኑ በታወቀበት ቀን ነው ሶስተኛ ወራጅም የታወቀው። ና የዘንድሮ የኢትዮጵያ ፕሪሚየር ሊግ በብዙ መልኩ ፉክክሩ የጠነከረ ነበር ብሎ መናገር ይቻላል። እንዲያውም የ30ኛ ሳምንት ጨዋታዎች ከመደረጋቸው በፊት እኛም በተለያዩ ቦታዎች እየተንቀሳቀስን የደጋፊዎችን ስሜት በተለይ የቅዱስ ጊዮርጊስ ና የፋሲል ከነማ ሁለቱ ክለቦች ነበሩ ለሻምፒዮንነት ይፎካከሩ የነበረው ና የሁለቱን ክለቦች ደጋፊዎችን ማነጋግረን ነበረ። እንዲያውም ዘንድሮ በተለየ መልኩ ሊጉ ሊግ ይመስል የነበረው ዘንድሮ ነው። ከዚህ በፊት ይደረጉ የነበሩ ጨዋታዎች ላይ 3-4-5 ጨዋታዎች እየቀሩ ሻምፒዮኑ ይለይ ነበረ እና የዘንድሮ ፉክክር በብዙ መልኩ የተለየ እንደነበረ ሊጉም እንደ ሌሎቹ ታላላቅ ሊጎችም ጠንካራ እንደነበረ አንስተዋል። እንግዲህ ዘንድሮ ቅዱስ ጊዮርጊስ በብዙ መልኩ አስደማሚ ነበረ። በተለይ ወደ ባህር ዳር ከተጓዘ በኋላ ተከታታይ ነጥቦችን ጣለ እንጂ ሐዋሳ በአዳማና በድሬዳዋ የነበረው ቅዱስ ጊዮርጊስ ዘንድሮ በጣም አስደማሚ ነበረ። ወደ ባህር ዳር ከማቅናቱ በፊት በሶስቱ ከተሞች የነበረው ቅዱስ ጊዮርጊስ አንድም ጨዋታ አልተሸነፈም ነበረ። ወደ ባህር ዳር ካቀና በኋላ ነው ኢቭን የመጀመሪያ ጨዋታውንም በፋሲል ከነማ አንድ ጨዋታ ሽንፈት ነው ያስጠናቀቀው። አዎ በፋሲል አንድ ለባዶ የተሸነፈበት ጨዋታ ነበረ። ከዛ ውጭ እንዳልኩህ በሶስቱ ከተሞች አልተሸነፈም ነበረ። ባህር ዳር ላይ ግን በፋሲል ከመሸነፉ በተጨማሪ ከባህር ዳር ከተማ ጋር፣ ከሀዲያ ሆሳዕና ጋር፣ ከወላይታ ዲቻ ጋር በሶስት ጨዋታዎች አቻ ተለያይቶ 6 ነጥቦችን ጥሏል። በፋሲል ሲሸነፍ ደግሞ 9 ነጥቦችን የጣለው ወደ ባህር ዳር ካቀና በኋላ። በአንጻሩ ፋሲል ከነማ ደግሞ ወደ ባህር ዳር ሲያቀና ባህር ዳር ጥሩ ነጥቦችን መሰብሰብ ችሏል። የመጨረሻውን ጨዋታ በምንም እንኳን በአዲስ አበባ ይሸነፍ እንጂ በድሬዳዋ ይሸነፍ እንጂ ነጥቦችን አልጣለም ነበረ። በተለይ አሰልጣኝ ኃይሉ ነጋሽ ስዩም ከበደ ከተሰናበተ በኋላ የሱን ቦታ ተክቶ ጥሩ ውጤታማ መሆን ችሏል። ቅዱስ ጊዮርጊስ ግን ዘንድሮ ከ2009 በኋላ እንግዲህ በጣም በሚያምር መልኩ የተዘጋጀውን ዋንጫ በባህር ዳር ዓለም አቀፍ ስታዲየም ከፍ አድርገው ለ15ኛ ጊዜ ማንሳት ችለዋል። ከ5 ዓመታት በኋላ ማለት ነው። በቅዱስ ጊዮርጊስ ቤት በኩል ብዙ ለውጦች አሉ። በተለይ ክለቡ ከዚህ ቀደም በርካታ ዓመታትን የቆዩ ተጫዋቾችን በክለብ ውስጥ የነበሩ እነዛን አሰናብቶ በምትኩ ደግሞ በሊጉ ተጽዕኖ ሊፈጥሩ የሚችሉ አዳዲስ ተጫዋቾችን ወደ ስብስቡ አካቷል። ከነዚህ መካከል ምኞት ደበበ በተከላካይ ስፍራ ላይ ምን አይነት እንቅስቃሴ እንደነበረው ተመልክተናል። ሱሌማን ሀሚድ ድንቅ የውድድር ዓመትን በኢትዮጵያ ብሔራዊ ቡድን ጭምር ማሳለፍ ችሏል። ጋቶች ፓኖም እንዴት የቅዱስ ጊዮርጊስ የመከላከልና የማጥቃት ሚዛን የተጠበቀ መሆኑን የተመለከትንበት ነው። እነዚህ ተጫዋቾች እነ እስማኤል ኦሮ አጉሮ፣ ከነአን ማርክ ብዙዎቹ ተጫዋቾች በሚባል ደረጃ ለዘንድሮ በጣም
ከማድረግ ያለባቸውን ሁሉ አድርገው ነው እንግዲህ ቅዱስ ጊዮርጊስ ሻምፒዮን እንዲሆን ያደረጉት። በርግጥ የኢትዮጵያ ፕሪሚየር ሊግ ሲጀመር ሊጉን ሲመራ የነበረው ባህር ዳር ከተማ ነው። ከዛ በኋላ ደግሞ ቅዱስ ጊዮርጊስ ረዘም ላለ ጊዜ ሊጉን እየመራ ቆይቷል። እንደውም ከ10 ነጥብ ልዩነት በላይ በፋሲል ከነማ እና በቅዱስ ጊዮርጊስ መካከል ነበረ። ፋሲል ቅዱስ ጊዮርጊስ ሊጉን ሲመራ ፋሲል አራተኛ ደረጃ ላይ ሁሉ ነበር። ግን ወደ ባህር ዳር ሊጉ ከሄደ በኋላ በጣም ብዙ ለውጦች ተፈጥሯል። ለኢትዮጵያ ብሔራዊ ቡድን ሲቋረጥ ደግሞ የበለጠ የቅዱስ ጊዮርጊስ ያ የለመደው የግብ ማስቆጠር እንቅስቃሴ ከዛ መልስ አልቀጠለም። በብዙ ጨዋታዎቻቸው ውጤት በማስመዝገቡ እንግዲህ የመጨረሻውን ሳምንት በጭንቀትና በጫና ውስጥ እንዲያደርጋ አስችሎታል። የመጨረሻው ጨዋታ ደግሞ ከአዲስ አበባ ከተማ ነው። አዲስ አበባ ከተማ የመውረድ ስጋት ያለበት ቡድን እንደመሆኑ ጨዋታው በጣም ፈታኝ ይሆናል። በአንጻሩ ደግሞ የዋንጫው ፉክክር የበለጠ እንዲጠበቅ ከሚያደርገው መካከል ፋሲል ከነማም እንደዚሁ የመውረድ ስጋት ካለበት ድሬዳዋ ከተማ ጋር ነው። ሁለቱ የመውረድ ስጋት ያለባቸው ቡድኖች ከሻምፒዮን ለመሆን ተስፋ ካላቸው ቡድኖች ጋር እርስ በርስ የሚያደርጉ ጨዋታ መሆኑ የበለጠ ደግሞ መርሃ ግብሩን እንድንጠብቀው አድርጎናል። በእርግጥ ሁለቱም ቡድኖች በተለይ የመጀመሪያው አጋማሽ ላይ ጥሩ ነበር አጀማመራቸው። ሆኖም ፋሲሊያን ውጤት ማስጠበቅ አልቻለም። ቅዱስ ጊዮርጊስ ደግሞ የመጀመሪያ ዋንጫ የማግኘት እድል ያለው ቡድን እንደመሆኑ መጠን ማሸነፍ ለዋንጫው እንግዲህ አብቅቶታል። 4-0 በሆነ ውጤት ነው ፈረሰኞቹ ያሸነፉት። አማኑኤል ገብረ ሚካኤል፣ እስማኤል ኦሮ አጉሮ በሊጉ የመጨረሻ ሳምንት ከነገሱ ተጫዋቾች መካከል ነው። የቅዱስ ጊዮርጊስ ዋንጫ ማግኘትን ተከትሎ በቡድኑ ተጫዋቾች ዘንድ በጣም የተለየ የደስታ አገላለጽን ሁሉ ተመልክተናል። በእርግጥ ለቅዱስ ጊዮርጊስ የኢትዮጵያ ፕሪሚየር ሊግ ዋንጫ ብርቅ አይደለም፣ 14 ጊዜ አግኝቷል። ግን የዘንድሮውን በብዙ መልኩ ለየት የሚያደርጉ ምክንያቶች አሉ። አንዱ ከአምስት ዓመታት በኋላ ነው የሊጉን ዋንጫ ቅዱስ ጊዮርጊስ ያገኘው። በባለፉት 4 ዓመታት በርካታ ተጫዋቾችን ብዙ ብሮችን እያወጣ ይህ ክለብ ከተለያዩ ክለቦች ማስፈረም ችሎ ነበረ። ግን ከዋንጫ ጋር ሊያገናኛቸው የሚችል አሰልጣኝ፣ ተጫዋቾችም አቅማቸውን አውጥተው በመጫወቱ ረገድ ብዙ ችግር እንዳለባቸው ሲነሳ ነበረ። ከዛ አንጻር ዘንድሮ በጣም ስኬታማ ነበረ። ከዚህ በተጨማሪ ደግሞ ከሜዳ ውጭ ያሉ ነገሮች ቅዱስ ጊዮርጊስ ቤት ውስጥ በብዙ መልኩ ክለቡ የዘንድሮውን የፕሪሚየር ሊግ ዋንጫ ማግኘት እንደፈለገ የሚያሳይ ይመስላል። የክለቡ የቦርድ ፕሬዚዳንት ሳይቀሩ ጭምር በሁሉም ጨዋታዎች ላይ አቶ አብነት ገብረ መስቀል ዘንድሮ በዴስቲቪ ሱፐር ስፖርት ላይ ቅዱስ ጊዮርጊስ በእያንዳንዱ ጨዋታ ላይ ግብ ሲያስቆጥር የእሳቸው ደስታ ነበረ ሁላችንም ስንመለከት የነበረውና በቡድኑ የአሸናፊነት ስነ ልቦና ላይ ትልቅ የሆነ አንደምታ አለው። በዚህ መልኩ ክትትል ቁጥጥር የሚደረግልህ ከሆነና እውቅናም የሚሰጥ ከሆነ የበለጠ ተጠናክረ ነው የምትመጣው። ፈረሰኞቹ ዘንድሮ ይህንን የሊጉን የዋንጫ ጉዞ እንዲያስቀጥሉ ካደረጋቸው ምክንያት ውስጥ አንዱ ሊሆን እንደሚችልም እሳቸውም እንግዲህ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ገልጸዋል። አዎ፣ በዋናነት እንዳልከው ዘንድሮ ቅዱስ ጊዮርጊስ ከ2006 ጀምሮ ለተከታታይ 2006 2007 2008 2009 በተከታታይ ዋንጫዎችን የኢትዮጵያ ፕሪሚየር ሊግን በተከታታይ ዋንጫ ያነሳ ታላቅ ክለብ ነው። ከ2009 በኋላ ግን ወደ ክልል ክለቦች ነው የዞረው። ጅማ አባጅፋርን ማንሳት ትችላለህ፣ መቀሌ ሰባ እንደርታን ማንሳት ትችላለህ፣ ፋሲል ከነማን ታነሳለህ። እና አንደኛው ጨዋታ በኮቪድ ምክንያት ተቋርጧል። ስለዚህ ቢያንስ እንኳን ከተቋረጠው ውጪ 3 ጊዜ የክልል ክለቦች ዋንጫውን ተከፋፍለዋል። እና ይህንን ዋንጫ የለመደ ቅዱስ ጊዮርጊስ ደግሞ በሀገራችን ታሪክ በአፍሪካም በተለይ በኛ ሀገር አንጋፋና ታላቅ የምትለው ክለብ ነው። ስለዚህ በተከታታይ ዋንጫዎችን በሰፊ የነጥብ ልዩነት እያሸነፈ ቀድሞ ጨዋታዎች እየቀሩ ዋንጫ ሲያነሳ የነበረ ክለብ ነው። በብዙ መልኩ እንዳልከው ከዋንጫውን ካነሱ በኋላ የነበራቸው ደስታ የአቶ አብነት ገብረ መስቀል ከጨዋታው በኋላ ለኢቲቪ ማስተያየታቸውን ሰጥተው ነበርና በብዙ መልኩ የተለየ ነበር። ዋንጫው በተከታታይ የነገሱበትን ዋንጫ በተከታታይ ማጣታቸው እጅግ በጣም እንዲቆጩና አሰራራቸውንም ቀይረው ቀደም ብለን እንዳነሳው 4 ወሳኝ የሚባሉ ተጫዋቾችን ከክለቡ አሰናብቷል ቅዱስ ጊዮርጊስ ወደ ውድድር ዓመቱ ሲገባ። ከዛም በኋላ እንዳልከው አዳዲስ ተጫዋቾችንም ወደዚህ ቡድን አካቷል። እነ ቸርነት ጉሳን ማንሳት ትችላለህ፣ እነ ምኞት ደበበ፣ እነ ጋቶች ፓኖም ዘንድሮ በቅዱስ ጊዮርጊስ ቤት ብቻ ሳይሆን በኢትዮጵያ ብሔራዊ ቡድን የአማካይ ክፍሉ እንዲረጋጋ ተከላካዩ
አማካዩ ከአጥቂው ጋር በደንብ እንዲገናኝ እንዲረጋጋ በማድረግ በኩል የጋቶች ፓኖም አስተዋጽኦ ዘንድሮ ለፈረሰኞቹ እጅግ በጣም በብዙ መልኩ የጎላ ነው። ከናን ማርክነህ ማንሳት ይችላል። ከናን ማርክነህ እየተቀየረ እየገባ ቅዱስ ጊዮርጊስ በተቸገረባቸው ጨዋታዎች ላይ ጎሎችን አስቆጠረ፣ ግብ ያስቆጠረ ወሳኝ ነጥቦችን ፈረሰኞቹ እንዲያሳኩ ትልቁን ሚና ተወጥቷል። ፍሪምፖንግ ሜንሱን ከምኞት ደበበ ጋር የነበረውን የመከላከል እንቅስቃሴ ስታነሳ ፍሪምፖንግ ሜንሱ መከላከል ብቻ ሳይሆን አጥቂም እንደነበረ እናነሳለን። ተከታታይ ግቦችን ልክ እንደ ከናን ማርክነህ በቅጣት ምትም በጨዋታም ከማዘን የሚሻገሩ ኳሶችን በጭንቅላቱ በመግጨት በቅጣት ምት ወሳኝ የሚባሉ ግቦችን በማስቆጠር ለዘንድሮ ለፈረሰኞቹ ውጤታማነት ትልቁን ሚና ይወጣል እና አማኑኤል ገብረ ሚካኤል ማንሳት ይችላል። በጣም ቡድኑ ከኋላ እስከ ፊት የመጨረሻው ጨዋታ ምንም እንኳን የአንድ ነጥብ ልዩነት ኑሮት አጓጊ ሆኖ ይለቅ እንጂ ቡድኑን እንደ ቡድን ስታየው ዘንድሮ ጥንካሬው በብዙ መልኩ ከዚህ በፊት የውጭ አሰልጣኞችን ነበር አይደል ቅዱስ ጊዮርጊስ ይቀጥር የነበረው፣ ዘንድሮ በሀገር ውስጥ አሰልጣኝ እንግዲህ ውጤታማ መሆን ችሏል። በቀጣይ እንግዲህ ፈረሰኞቹ ይህን ውጤታማነታቸውን ለማስቀጠል ቡድናቸውን አጠናክረው በ2015ም ይገኛሉ ተብሎ ነው የሚጠበቀው። ፋሲል ከነማም ቀላል አልነበረም እውነት ለመናገር እስከ መጨረሻው ጨዋታ አንድ ነጥብ እስኪቀረው ድረስ ፋሲል ከነማ እንዳልኩ ወደ ባህር ዳር ካቀና በኋላ በእያንዳንዱ ጨዋታ ላይ የሁለቱ ክለቦች ተመልካቾች ጨዋታዎችን ለማየት ይተሙ ነበርና ወደ ባህር ዳርም ያቀኑ ነበረ የፈረሰኞቹ ደጋፊዎች፣ የፋሲል ከነማ ደጋፊዎች። በጣም የደጋፊዎች ዘንድሮ የሜዳ ላይ የስታዲየም ላይ ትዕይንትም የተለየ ነበርና የሁለቱ ክለቦች ፉክክር በብዙ መልኩ ዘንድሮ አጓጊ ሆኖ አልቋል። እንግዲህ ፈረሰኞች ሻምፒዮን አድርጎ ፋሲል በጣም ዘግይቶ ነው ማለት ይቻላል የዋንጫ ፉክክሩን የተቀላቀለው እንጂ ሻምፒዮን የመሆን እድል ነበረው። በተለይ ቅዱስ ጊዮርጊስ በሁለተኛው ዙር ሲያሳይ ከነበረው አቋም እና የተደጋጋሚያቸው ውጤት በማስመዝገቡ ጭምር ሊጉን የሚመራበትን እድል ይፈጥራል። ግን በጣም በዘገየ ሁኔታ ውስጥ ነው ወደ ሊጉ ውድድር የገባው። በመጀመሪያዎቹ ዙሮች በጣም ተደጋጋሚ ነጥቦችን ጥሏል፣ አራት ጨዋታዎችም ጭምር ተሸንፏል። እነዚህ እንግዲህ ከዋንጫ ቢያርቁትም ግን የዋንጫ ተፎካካሪ መሆኑን አሳይቷል። ትናንትና እንግዲህ የቅዱስ ጊዮርጊስ የቡድን አባላት አዲስ አበባ ደርሰው ከደጋፊዎች ጋር እንግዲህ በተለያዩ የአዲስ አበባ አውራ ጎዳናዎች ላይ ደስታቸውን ሲገልጹ እየተመለከትን ነበር። የተለየ ድባብ ነበር የነበረው። የዋንጫ ማግኘት ስሜት በቀጣይ አሁን ለቀጣዩ ትውልድ ጭምር ምን አይነት የእግር ኳስ ስሜትን እንደሆነ ከባድ እንደሆነ የሚያዩበት ነው። ዛሬ ደግሞ ፋሲል ከነማም ወደ ጎንደር ሲገባ አቀባበል ተደርጎለታል። ምንም እንኳን ዋንጫውን አያገኝ እንጂ ከቅዱስ ጊዮርጊስ ጋር እስከ መጨረሻው ሳምንት እስከ መጨረሻዎቹ ደቂቃዎች ድረስ የነበረው ትንቅንቅ አጓጊ በመሆኑ የክለቡ ደጋፊዎችና የክለቡን የሚወዱ ሁሉ ለፋሲል ከነማ እንደዚሁ አቀባበል አድርገውለታል። ወደ ቀጣዩ መረጃችን እንለፍ እስኪ። በዘንድሮ ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሶስት ቡድኖች መውረዳቸው ያው እርግጥ ነው፣ ግን ሁለቱ አስቀድመው ነው የወረዱት። ሰበታ እንደዚሁም ጅማ አባጅፋር የ2010 ሻምፒዮኑ ወርደዋል። በመጨረሻው ሳምንት ደግሞ ያልተጠበቀው አዲስ አበባ ከተማ ወርዷለን። ስለ ወራጆቹ እናንሳ። በእርግጥ የሜዳ ላይ ውጤቶች ብቻ ናቸው እነዚህን ክለቦች ያወረዷቸው የሚል ጥያቄ ሲነሳ ብዙ የመከራከሪያ ነጥቦች ይነሳሉ። በሶስቱም ክለቦች መካከል ውስጥ ብዙ ከሜዳ ውጭ ያሉ የሊግ ጉዟቸውን እንቅፋት የሆነባቸው ምክንያቶች ይነሳሉ። አዎ፣ ጅማ አባጅፋርና ሰበታ ከተማ ቀድመው መውረዳቸውን ያረጋገጡ ሁለቱ ክለቦች ነበሩ። ሁለቱ ክለቦች እንዳልከው ከሜዳ ውጭ ነበሩ። ብዙ ንትርኮችን ስንሰማ ነው የከረምነው ዘንድሮ ስለ ሁለቱ ክለቦች፣ ለተጫዋቾች ክፍያ ካለመፈጸም ጀምሮ ጅማ አባጅፋርም ሰበታም፣ በተለይ ሰበታ ላይ የተለያዩ ቅሬታዎች ይነሱ ነበረ እና አሰልጣኞችም ብርሃን ደበሌ የሰበታው አሰልጣኝ ወደ ቡድኑን ከያዙ በኋላ እስከ መጨረሻው ሰዓት ቡድኑን ለማቆየት የሚችሉትን ሁሉ ታግለው እንግዲህ ወርደዋል። ግን ቡድኑ ሜዳ ላይ ያደርገው የነበረው ትግል በእውነቱን ለመናገር እስከ መጨረሻው ኢቭን ወርዶ እንኳን ሲታገል የነበረ ቡድን እንደነበረ ሜዳ ላይ ተመልክተናል። እንዳልከው ከሜዳ ውጭ ያሉ ይሄ ተጫዋቾችን የሚያነቃቁ ነገሮችን ከማድረግ ይልቅ ከክፍያ ጋር ተያይዞ ከሜዳ ውጭ ያሉ ችግሮች ለሁለቱ ክለቦች መውረድ ትልቁን ሚና ተወጥተዋል ተብሎ ነው የሚጠበቀው። ከዛ ውጭ ደግሞ አዲስ አበባ ከተማ የመጨረሻ ጨዋታው ላይ ነው እንግዲህ በቅዱስ ጊዮርጊስ 4-0 ተሸንፎ ከፕሪሚየር ሊጉ የተሰናበተው። በአንጻሩ ወራጅ ቀጠና እስከ መጨረሻው ሰዓት ወራጅ ቀጠና ላይ የነበረው ድሬዳዋ ከተማ ደግሞ ባለቀ ሰዓትም ቢሆን ፋሲል ከነማን 3-2 አሸንፎ ከውድድሩ መውረዱን ሶስተኛ
ወራጅ ክለብ መሆኑን አረጋግጧል። አዲስ አበባ ከተማ እንደምናስተዋውሰው ዘንድሮ ነው ወደ ፕሪሚየር ሊግ የመጣው። በመጣበት አመት ነው እንግዲህ አሰልጣኞችንም ቀይሯል። አሰልጣኝ ጳውሎስ ጌታቸው ይህንን ቡድን ለማቆየት የሚችሉትን ሁሉ አድርገው ነበረ፣ ግን በመጨረሻ ሰዓት በድሬዳዋ ፋሲል ከነማ 3-2 ማሸነፉን ተከትሎ ከሊጉ የተሰናበተው ሶስተኛው ክለብ ሆኗል። አዲስ አበባ ከተማ የተረፈ ቡድን ይመስል ነበር፣ ግን መትረፉን ለማረጋገጥ የመጨረሻው ሳምንት መርሃ ግብር እጅጉን ይጠቅመው ነበረ። ሆኖም ግን 4-0 በመሸነፉና በዛኛው ጨዋታ ደግሞ የነበረው ውጤት የጨዋታውን የመጨረሻ ፍጻሜ በአንድ ስቴዲየም ውስጥ ግማሹ ደስታን ግማሹ ደግሞ ሀዘንን እንዲያስተናግዱ ያደረገበት ክስተት ሆኗል። ከሜዳ ውጭ እንዳልካቸው በጣም በሶስቱን ክለቦች ማለት እንችላለን። አዲስ አበባ ከተማ በነገራችን ላይ ሶስት አሰልጣኞችን የቀያየረ ቡድን ነው። ይሄ በራሱ ምን ያህል በሊጉ አለመረጋጋት እንዳለ የሚያሳይ ነው። በእርግጥ ጨዋታዎችን ያሸንፋል። በተከታታይ 1-2-3 ጨዋታዎች ላይ አሳማኝ ብቃት ያሳይና ከዛ በኋላ በተደጋጋሚ ደግሞ ነጥቦችን እየጣለ ወደ ወራጅ ቀጠናው ሲገባ እንመለከተዋለን። ግን የመጨረሻው ሳምንት ላይ መትረፍ እድል የነበረው ቡድን እንግዲህ አዲስ አበባ ከተማ ወርዷል። እነዚህ ሶስት ቡድኖች ከሊጉ ቅሬታም አቅርቧል። በነገር ላይ አዲስ አበባ ከተማ የመጨረሻ ጨዋታ ማች ፊክሲንግ ከምንለው ጋር ተያይዞ ቅሬታ አቅርቧል። እንግዲህ የሊጉ አስተዳዳሪ አካል የኢትዮጵያ እግር ኳስ ፌዴሬሽንና የኢትዮጵያ ሼር ካምፓኒ በሩመር ደረጃ የሚነሱ ነገሮች አሉ አይደለ? በማህበራዊ ሚዲያውም በብዙ መልኩ ፋሲል መጨረሻ ላይ 3-2 የተሸነፈበት መንገድ፣ ቅዱስ ጊዮርጊስም 4-0 ያሸነፈበት መንገድ፣ ሐዋሳ ከተማም በአዳማ 3-0 የተሸነፈበት የ3-0 ተመርቶ 3-2 ተሸንፏል። እና በብዙ መልኩ መነጋገሪያ አጀንዳ ነበር በማህበራዊ ሚዲያም። ነገር ግን ሁለቱ አስተዳዳሪዎቹ ሁለቱ አካላት እንግዲህ የጨዋታ ማጭበርበር ነገሮችም ካሉ መረጃዎች ሎጂካል የሆኑ ታንጂብል ተጨባጭ የሆኑ መረጃዎች ሁለቱ የሊጉ አስተዳዳሪ አካላት የኢትዮጵያ እግር ኳስ ፌዴሬሽን እና ሼር ካምፓኒው በጋራ ተጨባጭ ነገሮች ካላቸው የመጨረሻ የነሱ የአስተዳዳሪው አካል ውሳኔ የሚጠበቅ ነው የሚሆነው። ነገሩን ደግሞ የበለጠ ቀላል የሚያደርገው ሶስቱም ጨዋታዎች የቴሌቪዥን የቀረጻ ሽፋን አግኝተዋል። ስለዚህ በደንብ ሁነቶችን አጣርቶ ውሳኔ ለመስጠት የሚያመቻቸው ይመስላል። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንታት ላይ እንዲህ አይነት ድራማዎች፣ እንዲህ አይነት በጣም ብዙ ጥያቄ ሊነሳባቸው የሚችሉ ጉዳዮች የተለመዱ እየሆኑ መጥተዋል። ግን ሀይባይ ሊያገኙ እንደሚገባ ከጥናቱ ውጤት በኋላ እንግዲህ የምንመለከተው ነው የሚሆነው። በቀጣይ እንግዲህ በእነዚህ ጉዳዮች ላይ ወይንም ደግሞ ብዙዎቹ ቅሬታ በሚያቀርቡባቸው የጨዋታ ማጭበርበር ሂደቶች ውስጥ በቀጣይ እንግዲህ የሚሰጡ መልሶችን ወደ ተመልካቾች የምናደርስ ይሆናል። በዘንድሮ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሌላኛው አጓጊ ጉዳይ የነበረው የኮከብ ግብ አግቢነትን ማን ይረከባል የሚለው ጉዳይ እንደነበረ ይታወቃል። በእርግጥ በዘንድሮ የኢትዮጵያ ፕሪሚየር ሊግ ብዙ ግቦችን ያስቆጠረ አንድ ተጫዋች የለም፣ ግን አምስት ተጫዋቾች እስከ መጨረሻው ሳምንት ድረስ 14 ግቦችን አስቆጥረው የኮከብ ግብ አግቢነቱን ምናልባትም ለመጀመሪያ ጊዜ በዓለም እግር ኳስ ታሪክ አምስት ተጫዋቾች በአንድ ሊግ ኮከብ ግብ አግቢ ለመሆን እንግዲህ ሲፋለሙበት እንደነበረ የተመለከትንበት ነው። ግን በመጨረሻው ሳምንት ይገዙ ቦጋለ የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪ መሆኑን አረጋግጧል። አዎ፣ ሲዳማ ቡና ትላንት በመጨረሻ 30ኛ ሳምንት ከሀዲያ ሆሳዕና ጋር ጨዋታውን አድርጎ ሁለት አቻ ሲለያይ ሁለቱንም ግቦች አስቆጥሮ በሁለት ግቦች ልዩነት 14 እኩል ነበረ። ትላንት ሁለት ግብ ማስቆጠሩን ተከትሎ በ16 ግቦች የ2014 ዓ.ም ቤትኪንግ የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪ ሆኖ ጨርሷል። እውነት ለመናገር ይገዙ ቦጋለ ዘንድሮ ሲዳማ ቡና ሶስተኛ ደረጃን ይዞ ሲያጠናቅቅ የይገዙ ቦጋለ አስተዋጽኦ ትልቅ ነበር ብሎ መናገር ይቻላል። 40 ግቦችን ነው በነገር ላይ በ30 ጨዋታዎች 40 ግቦችን ነው ክለቡ በዘንድሮ ውድድር ዓመት ያስቆጠረውና ከ40 ግቦች ደግሞ 16 ግቦችን ይገዙ ቦጋለ 16 ግቦችን አስቆጥሮላቸዋልና በተለይ አንጋፋው አጥቂ ሳላዲን ሰይድ ወደ ቡድኑ ከተቀላቀለ በኋላ ልምዱን እየተጠቀመ ተጫዋቾችን ቡድኑም ውጤት ይዞ እንዲወጣ ትልቁን አስተዋጽኦ አበርክቷል። ወጣቱ ሀብታሙ ገዛሀይም እንደዚሁ ከይገዙ ቦጋለ ጋር ፊት መስመር ላይ የነበረው ጥምረት የሚደነቅ ነው። ይገዙ ቦጋለ ግን ዘንድሮ እውነትም 9 ቁጥር አጥቂ መጨረሻ ላይ መሆኑን ያሳየበት ውድድር ዓመት ነበረ። በ16 ግቦችም 4 ተጫዋቾች 14 ግቦችን ይዘው ሁለተኛ ሆነው አጠናቀዋል። 5 ተጫዋቾች እንዳልከው በእኛ ሀገር ሊግ በጣም ያልተለመደ ነው። በእኛ ሀገር ሊግ ብቻ ሳይሆን ሻርፕ የሆኑ አጥቂዎች ባሉበት በአውሮፓ ታላላቅ ሊጎችም እንደዚህ 5 ተጫዋቾች ሆነው የጨረሱበት የውድድር ዓመት በጣም የለምና ዘንድሮ የኛ ፕሪሚየር ሊግ እንዳልከው
እስከ መጨረሻ ድረስ ካነበረው ፉክክር በተለየ መንገድ ደግሞ የኮከብ ግብ አስቆጣሪነቱ ፉክክር ነበር። በመጨረሻ ግን ይገዙ ቦጋል በ16 ግቦች ኮከብ ግብ አስቆጣሪ ሆኖ ጨርሷል። በባለፈው አመት አቡበከር ናስር 29 ግቦችን በዚህ ሊግ አስቆጥሯል። ያደረጋቸው ጨዋታዎች ከዘንድሮው ሊግ በጣም በቁጥር ያነሱ እንደነበረ ይታወቃል። እና ሊጉ በዘንድሮ ድራማት በግለሰብ ደረጃ ነጥሮ ለመውጣት በጣም ከባድ እንደሆነ የተመለከትንበት ነው። ለምሳሌ 14 ግቦችን ካስቆጠሩ ተጫዋቾች መካከል ሪችሞንዶ ዶንጎ ይገኝበታል። ግን ቡድኑ ወደ ከፍተኛ ሊግ መውረዱ ተረጋግጧል። ስለዚህ የሪችሞንዶ ዶንጎ ግቦች አዲስ አበባ ከተማን በሊጉ ለማቆየት እንኳን በቂ አልነበሩም። ከዛ ውጪ አቡበከር ናስር እንደዚሁም ብሩክ የሐዋሳ ከተማ ወጣቱ አጥቂ ጌታነህ ከበደ ጨምሮ እንግዲህ እነዚህ ተጫዋቾች በሊጉ ብዙ ግቦችን በማስቆጠር ሲፎካከሩም መቆየታቸው ይታወቃል። እንግዲህ በቀጣዩ ውድድር ዓመት አሁን አቡበከር ናስር ወደ ደቡብ አፍሪካ ሄዷል። ስለዚህ ወይ ይገዙ ቦጋለ ወይ ደግሞ ብሩክ በቀጣዩ ውድድር ዓመታት የአቡበከርን ሪከርድ ለመስበር የተሻለ እድል ሊኖራቸው የሚችሉ ተጫዋቾች እንደሆኑ እየተገለጸ ይገኛል። ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። ከአፍታ ቆይታ በኋላ ስንመለስ ደግሞ የውጭ መረጃዎችን ወደ እናንተ እናደርሳለን። በተለይ ክርስቲያኖ ሮናልዶ በማንቸስተር ዩናይትድ መቆየት አልፈልግም ብሏል። ይህና ሌሎች ጉዳዮችን እናንሳለን። አብራችሁን ቆዩ። የዘንድሮው የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ሲገለጽ ይህንን ይመስላል። አመቱን ሙሉ የነበሩ ፉክክሮችን በትንሹ ልናስቃኛችሁ ነበር የሞከር ነው። ወደ ቀጣዩ መረጃዎቻችን እናልፋለን። መሐመድ ሳላህ በሊቨርፑል የሚያቆየውን ኮንትራት ፈርመዋል። ሳላህ በሊቨርፑል ለቀጣዮቹ 3 ዓመታት አንፊልድ መቆየት እንደሚፈልግ እንግዲህ ያሳወቀበትን የዕለተ እሁድ ስፖርት ዝግጅታችን ይህንን ይመስል ነበር። አረጋ ከፈለውና ደግነት መኩሪያ መረጃዎቹን ወደ እናንተ እያደረሰን ቆይታ አድርገናል። መልካም Thank you.